ሰውን ደዚህ በሉት ሚያዘልለኝ ጉርምስና አይደለም በሉት የነካኝ ፍቅር ነው በሉት ሰዎች እብድ ቢሉኝ ለኢየሱስ ነው በሉት አሜን ነው ወይ ኢየሱስ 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 ደለና ገኘው ስሙን ጠርቼ መሽተሸነፍኩኝ ያለውን ሰው እንዴት እንደምታምር በሉት ማበሉኝ ያው እንዴ በሉ መባረክን ሲባርከኝ ደጉ ጌታ ቸሩ ጌታ መጎብኘትን ሲጎበኘኝ ደጉ ጌታ ቸሩ ጌታ የተተበተበው እስራት ተፈታ ባሞጋግሰው ታዲያ ባደናንቀው ታዲያ እልልብልል Yeah!
Wow!